እሺ። አዎ እንግዲህ እንደ ወረዳችን ከወረዳችን ያሉ 61 ባለሙያዎች የግብርና ባለሙያዎች አሉ። ከወረዳችንም ደግሞ ያሉ ማኔጅመንት ኮሚቴዎችም አሉ፣ ወረዳ ባለሙያዎችም አሉ። ለቀጣይ ስራዎችን በተቀናጀ መልኩ ቀበሌዎችን በመከፋፈል ያው ግብርና ጽሕፈት ቤት ኃላፊው አንድ ቀጠና አለው፣ እኔም አንድ ቀጠና አለኝ። ያን ቀጠናችን መሰረት አድርገን የወረዳ ባለሙያዎችም የተመደቡበት ቀበሌ አለ። እንዲሁም ደግሞ የቀበሌ ባለሙያው ደግሞ ባለበት ቀበሌ ስራዎችን እንዴት መስራት እንዳለብን የጋራ ማድረግ እንዳለብን ስምሪት ሰጠን፣ ቼክሊስት አወርድናል። ባወረድነው አግባብ መሰረት እያንዳንዱ የቀበሌ ባለሙያ ግብዓት እጥረት አለ በሚል እንዳይዘናጋ፣ ውጤታማ የሆኑ ሰብሎችን መዝራት እንዳለበት፣ ምርት መጨመር እንዳለበት፣ ከዛ በተጨማሪ ደግሞ የግብዓት እጥረት እንኳ ቢያጋጥመን ግብዓት ማይጠይቁ ሰብሎችን መዝራት እንዳለበት። አሁን ለምሳሌ በቆሎ ብዙ ግብዓት የሚጠይቅን፣ ግን በቆሎ ጎን ለጎን ደግሞ የሚያመርቱ ሰፊ ቀበሌዎች አሉ። እኛ እንደኛ ወረዳ 11 ቀበሌዎች አካባቢ በቆሎ ውጭ ራሱ የሚያመርቱ የተሻለ እንደ አኩሪ አተር፣ እንደ ዳጉሳ፣ ጤፍ፣ ስንዴ፣ ገብስ የሚያመርቱ ቀበሌዎች አሉ። በዛ ሰብል መተካት እንደሚችሉ፣ ከዛ ጎን ለጎን ደግሞ የተፈጥሮ ማዳበሪያ መጠቀም እንዳለባቸው፣ ለምሳሌ የተቀናጀ አፈር ለምነት ኮምፖስት አለ፣ አረንጓዴ ማዳበሪያ አለ፣ ቨርሚ ኮምፖስት አለ። እንዲሁም ደግሞ ላይም በኖራ በማከም ያን በማደስ ምርትና ምርታማነት መረጋገጥ እንዲቻል ማስቻል እንዳለባቸው፣ በዚህም ተግባብተን በቀበሌ ደረጃ አርሶ አደር መልምለዋል። ኦልሞስት ለስልጠና 150 አርሶ አደሮች ሞዴሎች መልምለዋል። 50 ሞዴል ሆኑ አርሶ አደሮች መልምለዋል። እንዲሁም ደግሞ ሞላው አርሶ አደር የሚሰለጥንበት በመድረክ የቀበሌ መድረክ ማለት የቀበሌ መንደር ስልጠናም አርሶ አደሮች ተመልምለዋል። ከዛ ውጭም የአባወራ ሚስቶችም ወጣቶችም ኤቭሪቲንግ በቃ አጠቃላይ በቀበሌ ውስጥ ያለ አርሶ አደር አምራች የሆነ አርሶ አደር በዚህ የግድ ተሳትፎ አድርጎ በዚህ አመት የተፈጠረውን የግብዓት እጥረት ታሳቢ በማድረግ ምርትና ምርታማነትን ማረጋገጥ እንዳለበት፣ ጎን ለጎን የሚሰሩ ስራዎችን መስራት እንዳለበት በአቅጣጫና ቼክሊስት ያወረድንበት አግባብ አለ። በዛም ደግሞ ተግባብተናል። መድረኩ የተሳካ ነበር ነው መውሰድ ይቻላል። ምንድነው ግብርና ከማምረት በላይ ነው። ግብርና ከማምረት በላይ እንደመሆኑ መጠን ግብርና ለግብርና መስሪያ ቤት ብቻ የሚታው መስሪያ ቤት አይደለም። ብዙ ባለድርሻ አካላቶች ከግብርና ጋር መሳተፍ አለባቸው። ለምሳሌ እንደ ህብረት ስራ፣ እንስሳቱ፣ እንዲሁም ሌሎች መስሪያ ቤቶች አሉ፣ ማህበራቶችም አሉ፣ ሌሎችም አሉ እና እነሱ መስሪያ ቤቶችን የጋራ አድርገን ቀጣይ ደግሞ የሚመለከተውም አካል በዚህ አመት ያጋጠመን ከዚህ ሀገራዊ ልዩ ነገር አጋጥሞን የነበረውን ችግር ታሳቢ በማድረግ የተሻለ ምርት ማምረት እንዳለብን፣ ሁሉም ባለሙያ በተሰጠው የሙያ ኤቲክስ መሰረት ስራዎችን ቀበሌ ሳይሆን ታች ድረስ ተጉጥ አርሶ አደር ድረስ ወርዶ መስራትና ማሰራት እንዳለበት፣ የወረዳው ባለሙያ የተሰጠውን የኤስኤምኤስ ድጋፍ በአግባቡ መወጣት እንዳለበት፣ እንዲሁም ደግሞ የወረዳ አመራራችን ለዚህ ቁልፍ ተግባር ድርሻውን ወስዶ የከፍተኛ ድርሻውን ወስዶ በቀበሌ ደረጃ ያሉትን የሰብል ልማት ንቅናቄ ስራዎችና የግብዓት ስርጭትን በፍትሐዊነት መልኩ እንዲያሰራጭልንና በውጤት የታጀበ ግብርና መመስረት እንዳለብን እና ወደ መካናይዜሽን መሻገር እንዳለብን ሀሳብ ለመስጠት እፈልጋለሁ። አመሰግናለሁ። እንግዲህ ዛሬ የ2013 ለ2014 የግብርና ስራ አፈጻጸምና ግዛቸው ልመታ ነው። የ2013 ለ2014 የግብርና ስራዎች አፈጻጸምና እንዲሁም ደግሞ በተጨማሪ ለ2014 ለ2015 የቅድ ትውውቅ መድረክ በተጨማሪም የግብዓትን ጥረት መሰረቱ ያደረገ ከሚመለከተው አጋር አካላት ጋር ውይይት መደረጉ ለቀጣይ የግብዓት ስርጭት የተሻለ ወኔ ፈጥሮብናል የሚል ነገር ነው ያለኝ። ከዛ በተረፈ እንግዲህ በዚህ አመት ያው አገራዊ ጉዳይ የግብዓት ጥረት እንዳለ ይታወቃል። ይህም ሆኖ ግን ጠቅላላ በእያንዳንዱ አርሶ አደርም በእያንዳንዱ ቀበሌም እንደ ወረዳችን እንደ ደቡብ አጨፈር የአመለካከት ስራ መሰራቱ በዛሬው ጥሩ ግብዓት ብዬ ነው የምወስደው። ከዛ በተረፈ አሁንም እንዳለንበት እኔም እንደ ግብርና ጽሕፈት ቤት ኃላፊነቴ ሁላችንም መውሰድ ያለብን ነገር የዚህ አመት የግብዓት ጥረት ያው ወረዳውም ክልሉም ዞንም እንደማይፈታው ይታወቃል። እነዚህን ነገሮች ለመቅረፍ ደግሞ በእያንዳንዳችን እንደ ሙያተኛ የአደጋ ጊዜ ተጠሪ የተባሉት ነው። ለምሳሌ ይህም ደግሞ የግብዓት ጥረትን ለመቀነስ የምንጠቀምባቸው የተለያዩ አማራጮች አሉ። ይህም ሲባል እንዳለ ወረዳ ላይ ጠቅላላ የቀረበው ግብዓት እንዳለ ሆኖ ጎን ለጎን ደግሞ እንደ ሙያም እንዳርሶ አደርም እናሰራቸው ብዙ ስራዎች አሉ። እነሱ ስራዎችን ደግሞ
ኮምፖስት አለ የተፈጥሮ ማዳበሪያ እስካሁንም ቢሆን አርሶ አደሩ ሲጠቀምበት ያልቆየ አሁን ግን በሰፊው ማሰራት እንዳለብን የግንዛቤ ስራ ሰርተናል። አርሶ አደሩ እየሰራው ያለው ነገር ነው። ከዛ በተረፈ አረንጓዴ ማዳበሪያም ቢሆን ካሁን በፊት ሰው ሲጠቀምበት አልነበረም። ከግባት ጋር ተመርኩዞ ነው እንጂ ሲሄድ የነበረ አሁን ግን ይህን አማራጭ በማጣቱ ግሪን ማኑር ወይም ደግሞ አረንጓዴ ማዳበሪያ በተሻለ መልኩ መጠቀም እንደምንችልና የአመለካከት ስራ መስራታችን ለቀጣይ የግባት ጥረትን እንቀርፋለን ብየወስዳለሁ። ከዛ በተረፈም ቨርሚ ኮምፖስትም አለ እሱም ቢሆን የግባትን ጥረት ይተካል ብለን ነው ወስነው። እሱም እያንዳንዱ አርሶ አደር የአመለካከት ስራ ሰርተናል። እኛ ሙያተኞችም ቢሆን ያለውን ነገር ወስደን ማሰራት እንዳለብን የተገነዘበት መንገድ አለ። ከዛ በተረፈ የተቀናጀ የአፈር ለምነት ያም ሲባል በውስጡ ብዙ እንጠቀምባቸው መንገዶች አሉ። ላይም አለ፣ መልቺንግ አለ፣ ሌሎችም እንውሰድና እነዚህን አቀናጅተን ምርትን በጥፍ መጨመር እንዳለብንና በአመለካከትም ለወረዳው የተሰጠው 2.1-2.24 ምርት በዚች አመት መጨመር እንዳለብን እነዚህን የተለያዩ የግባት ሲስተሞችን በመጠቀም እንደምን ሰራና ለቀጣይም ደግሞ ያንዳንዱ አርሶ አደር ይህን አመለካከት ስራ ሰርቶ መሬት አንድም መሬት ጦም ማደር እንደሌለበት ከዛ በተረፈም ደግሞ ከእጅ ወደ አፍ ወጥቶ ወደ ገበያ ማምረት እንዳለበት የአርሶ አደሮች የራሳችን ነው የአመለካከት ስራ ሰርተናል። እኛም ቢሆን ለቀጣይ እንደተባለው እንደ ቀበሌያችንም ሆነ ጠቅላላ የተሰጠው እንደ ወረዳም የተሰጠው አቅጣጫ ምርትን በጥፍ መጨመር እንዳለብን በጥፍም ባይሆንም እንኳን እስከቻልነው ድረስ ደን ማምረት ያለብን ነገር አሁን በተቀመጠው አቅጣጫ 2.24 ወይም ደግሞ ከአንድ ሄክታር ላይ አንድ ኩንታል በሚለው መርህ መሰረት እጥፍ ማሳደግ እንዳለብን የወሰነው ነገር አለ። ከዛ ውጭ የግባት ጥረት የሚለው እንግዲህ አገራዊ ነው፣ እኛንም ሊገድበን አይገባል። ሌሎች አማራጮችን በመጠቀም አንዳችም መሬት ግን የእርሻ መሬት ጦም ማድረግ እንደሌለበት ሁሉም የአመለካከት ስራ መስራቱ በዛሬውም ለአርሶ አደሮቻችንም ቢሆን ለቀጣይ መግለጫና ትምህርት እየሰጠን ለመሆኑ እንዲወሰድ ይገባል ለማለት ፈልጌ ነው። ቀበሌ ዋና አስተዳዳሪ ነኝ፣ ያው የግባት ኮሚቴም ሰብሳቢ ነው። ስለዚህ ያው በእርግጥ በዚህ አመት በተለይ በ2014 ዓ.ም ያው የማዳበሪያ እጥረትና የማዳበሪያ ዋጋ ንረት አለ። በጣም በተለይ ለህዝቡ አዲስና አዲስ የሆነበት ሁኔታ ያለ። ነገር ግን በተሰጠን ከወረዳ ተጠርተን በተሰጠን ኦሪንቴሽን መሰረት አጠቃላይ ያለውን ለህዝቡ እያስጨበጥን በምን መጠቀም አለብን፣ በምን መቀየር አለብን፣ እንዴትስ ብናደረግ ነው ለውጥ ምናመጣ የሚለውን በደንብ በተሰጠን መሰረት እኛ አሁን ህዝቡን ሰብስበን አዋይተናል። ስናዋይም ህዝቡ ምንድን ነው ያለ በትክክል ስህተትም እንዳለበት በጣም ተሳስተናልም፣ የሰው ሀገር መርዛማ የሆነ እየተጠቀምንን አሁንም ቢሆን መሬታችን ገለናል። ስለዚህ መዝራት ያለብን የእኛን ኮምፖስት ማዘጋጀት አለብን፣ መሬታችን በተለይ በሰብል መቃየር አለብን ብሏል የእኛ አርሶ አደር። የኑዋት ባርኳ አርሶ አደር በተለይ አሁን ገብስ ማብቀል ይችላል፣ ባቄላ ማብቀል ይችላል፣ አተር ማብቀል ይችላል። ወደ በረሃ ወረድ ስንል ደግሞ አኩሪ አተር ማብቀል ይችላል። ስለዚህ በዚህ እየቀየርን ምርታችን መቀየር አለብን ብሏል። ስለዚህ መሬታችን ማዳበር አለብን ብሎ አሁን በዚህ ዙሪያ ላይ በኮምፖስት ማዘጋጀቱም አሁን አርሶ አደሩ ያዘጋጀውን ወደ ማሳው ማቅረብ እንደገና ኮምፖስት በመሰብሰብ ዝግጅት ላይ ነው አሁን እየወጣ እየወረደ ያለና ዞሮ ዞሮ በእርግጥ አሁን ይሄ የመንግስትም ችግር ሳይሆን የውጭ ሀገሮች ጫና በተለይ እንደሆነ አብዛኛው ጊዜ በተለያየ መድረክ ምን ያስጨብጠናል። የወረዳ አመራራችን ይደግፈናል፣ የቀበሌያችን ስራ አስኪያጅም አለ። የቀበሌ አመራሩም በደንብ ቅድሚያ ስንጀምር ከቀበሌ አመራሩ ነው የጀመረ ስንጀምር ችግሩ ከዛ ሲል ወደ መንደር እያወረድን ወደ ህዝቡ እያወረድን ተወያይተናል። እና አሁንም ለቀጣይ በተለይ ይህን ስራ ሁሉም መስራት እንዳለበት አቅጣጫና ትኩረት ሰጠን። በዛ መሰረት እንገመግማለን። አዘጋጅታችኋል አላዘጋጃችሁም፣ እየወረድንም በቤተ ክርስቲያን ቢሆን ባለሙያዎችም እኛም እናስተምራለን አመራሮች። እና አሁን ህዝቡ ቅድም ባሉት አግባብ መሰረት በዚህ መንገድ እናዘጋጃለን በሚል የደረሰንን ማዳበሪያም ይሰጠን በሚል ያው ከወረዳም ተደልድሏል። እንግዲህ ወረዳም እንዳልወቅሰው በተመደበለት አግባብ መሰረት ከሞላ ጎደል አንዳንድ ኩንታል እንዲደርሰንና አጠቃላይ እኛም በአግባብ እንድናሰራጭ ልየታው እንዲለይ ተሰጥቶናል። እኛም ልየታውን ሰርተናል። በልየታው መሰረት አንዳንድ ኩንታል ይደርሳል ብዬ አስባለሁ። በእርግጥ ባናረካውም ባይረካም ሰውም ይህን ስንነግረው እኛ ብቻ እኩል አካፍሉን ችግር የለም በሚል እየተቀበልን ያለና ስለዚህ አሁንም ቢሆን ያው ለቀጣይ በተለይ እዚህ ተፈጥሮ ኢኮንግሬን ማዳበሪያ የሚባለው እሱ ላይም ተሳትፈናል። ብዙ ነው የተሳተፈን። በግብርና ተላከልን። በዛ ሲላክ እያውጣጣንን ምን እያለን ህዝቡም እንዳይገዛ በማህበራት ላይ ውል ስለተያዘ ወደ 2000 ውል ተይዟል። ይሄንም ቢሆን ትምህርት ሰጠናል። ስለዚህ ይህንም ቢሆን ገዝቶ አሁን ሰው እየተጠባበቀን ያለ አሁን ትምህርት ያሸላል ያለ ባለሙያ አሁን ባለሙያ ፈልጎታል።
አሁን በፊት ባለሙያ አይፈልግም ነበር። አረኛ ምን አውቆ ምን ምን እየተባለ በጅሚሩያ ሲደፈይ ነበር። በተለያየ ነገር ሲሆን ነበር። ባለሙያን ብዙም አይደለም። አሁን ግን ባለሙያ ይጠይቀን ያለ በምን መንገድ ነው የምንሰራ፣ በምን መንገድ ነው የምናደርግ እያለ አሁን ትምህርቱን ሰሞኑን ሁሉ እየወጣን እየወረድን እየሰበሰብን ስናስተምርን ነበር። ስለዚህ አሁን ቢሆን በዚህ መንገድ እያስተማርን ህዝቡን እንዲቀየርና ምርት በተለይ እንደኛ ቀበሌ አሁን አብዛኛው ቅድም ያሏቸውን አዝርት ማብቀልና መዝራት ስለሚችሉ አርሶ አደሩ አሁንም ቢሆን ምርትን እንጨምራለን ነው እንጂ እንቀንሳለን የሚል የለም። እንጨምራለን። አሁንም ቢሆን መሬትም ቢሆን አሁን ተስፋ ይኖራል ብዬ አስባለሁ። በፊት ባልታወቀ መርዛማነት በሆነ ዩሪያ ነው አሁን ስንቀጥል የነበር እያፈስን። ስለዚህ አሁን ግን በተሻለ በኮምፖስትም አንደኛ ካለው የገንዘብ መጠን ከወጪ ሊቀንስልን ይችላል፣ ሁለተኛ መሬቱም በአመት በአመት እየዳበረን ይሄዳል በሚል አሁን እየተግባባን ስለሆነ ለወደፊት አሁንም ቢሆን እንሰራለን የሚል መግባቢያ ሀሳብ ነው ያለን። በሌላ በኩል አሁን ዛሬ ጥሩ ስልጠና የተሰጠን በዚህ መሰረትም ቢሆን ተሞክሮ ያላቸው አርሶ አደሮች በተለይ ግንባር ቀደም አርሶ አደር ሚሮችን መልምለናል። እኛ እንዳመራር አሁንም አቅመ ደካማ የሚባሉትንም ቢሆን እንመለምላለን። አሁንም ቢሆን እነሱና ያን ይዘን ሰብስበን አዳራሽ አለን፣ በአዳራሽ እናዋያለን። እና እኛ ስናዋይ ሻይ ቡናለን፣ ሁልጊዜ መድረክ ላይ ሻይ ቡናለን፣ እናዋያለን። እንኳን ህዝቡን ጠርተን ቀርቶ አባሉን ቢሆን አንዳንድ ጊዜ ሞቅሞቅ ካለ ያው ከምንሰበስበው የውስጥ ገቢ እያውጣጣን ሻይ ብለን ተመራርቀን ነው ምንለን። እና ስለዚህ በዚህ መንገድ እናደርጋለን የሚል ሀሳብ አለኝ። ያው ለወደፊቱ ሁላችንም ከወረዳም ከዚህም ያለውን እየተግባባን ከሰራነን ችግር የለም። አሁን በዚህ አመት ጥሩ ነው። የወረዳ እኔ በግሌ እንደኔ ቀበሌ የተሰራውን በግሌ አመስግኛለሁ። በጣም ልዩነት ቢፈጠር እኔም አኮርፋል፣ ህዝቡም ያኮርፍ ነበር። ምክንያቱም በምን ሰራው ስራ ህዝቡም ይሄን አድርግ ብዬ ስለው ህዝቡም ይቀበላል። ህዝቡ ደግሞ የተወሰነ ነገር ካገኘ ደግሞ ማኩረፍም አይቀርም። መቼም የሚሰራ ሰው የሰራበትን ዋጋ ካጣ ትንሽ ማፈሩም አይቀርም። እና ስለዚህ አሁን ጥሩ ነው ብዬ ተቀብያለሁ። ቀጣይም ተስፋ አለኝ የሚመጣውን የወረዳ አመራሩ በአሁኑ አግባብ መሰረት ያካፍለኛል። ካካፍለኝም ህዝቡም በሚባለው መመሪያ ተጠቅሞ መሬቱንም ምርታማነትን ይጨምራል የሚል ሀሳብ ነው ያለኝ። በእኔ በኩል ጨርሻለሁ።